شالوم كدوسان اندمنا اللاتشو يكزابير سلامنا سأغا يبزال لاتشو كريست أرمي انترناشنال بيتا كريستيان في أديس أبابا يتغنبون أتاك ألايون يغنباتون هيدت لاسكو بنياتشونو زيلا يتغنيوت يكريست أرمي انترناشنال بيتا كريستيان يغنباتا هيدتو ديت اندنبري بيتو دغمو كالك بوهالا من اندمي مسل وستو لاي يالو كفلوش كتلقو مملكيا أدراش جمرو من من እንደያዘ ላስጎበኛችሁ ነው ዛሬ የተገኘሁት አብረን ከኔ ጋር እንድትከታተሉ በታላቅ አክብሮት ጋብዣችኋለሁ የክራይስት አርሚ ኢንተርናሽናል ቤተክርስቲያን ያው ትልቁ አዳራሽ ከውጭ ስታዩ በጥቅቱ ይሄንን ይመስላል كريست أرمي إنترناشنال بيتا كريستيان كمين جيت وكل هزبو يموت أبت عرات موج أبرو تشالو عندن يوبر كاني جربا متن ملكتو تيمسلال هلتن يو إهنن يمسلال سوستن يو دقمو إهنن يمسلال عرات يموج أبرو تشالو مالتنو مكناتم عدراشو تلق سلوهوني بزو هزب سلميوت عرات موج أو تشالو عرتن يو إهي يهونال مالتنو ወደ ላይ በሚወጣበት ጊዜ አስጎበኛችኋለሁ ይሄኛው 6ቱን ፍሎር አክሰስ የምናደርግበት የምንጎበኝበት ቦታ ነው እንደምታዩት ይሄኛው ከፕሮንት ሳይድ ነው ከውስጥ ስንገባ አጠቃላይ ያለው ነገር አስጎበኛችኋለሁ እስከዚህ ድረስ ነው ድንበራችን ያለው የቤተክርስቲያንቱ ሜን ጌት ወይም ፕሮንት ሳይድ ይሄንን ይመስላል ውስጥ ያለው አገልግሎት ምን ምን አይነት አገልግሎት እንደሚሰጥ አጠቃላይ ያለው ነገር አስጎበኛችኋለሁ ከውጭ በኩል ስትመለከቱ የክራይስት አርሚ ኢንተርናሽናል ቤተክርስቲያን ገጽታው በጥቅቱ ይሄንን ይመስላል ያንዳንዱ ነገር ከታች ከመኪና ማቆሚያ ጀምሮ በሚያስደንቅ ሁኔታ ነው የተሰራው እና ይሄንን ዲቴሉን በማስጎበኝበት ጊዜ የምትጎበኙ ይሆናል በትንሹ ግን ከውጭ በኩል ለማስጎበኘት እንደመከርኩት የውጭ በኩል ወይም ደግሞ ዋናው መግቢያ በኩል ይሄንን ይመስላል ማለት ነው ከዚህ ቀጥለን ወደ አዳራሹ መግቢያ ጋር ነው የምንሄደው
የሚያሳዩአችሁ ከውጭ በኩል ያለው የቸርቹ ፍሮንት ሳይድ ወይም ደግሞ የውጭውን ገጽታ ነው። አሁን ቀጥታ በዚህ በመግቢያ ከፍተን ወደ አዳራሹ ገብተናል ማለት ነው። ህዝቡ የሚያመልክበት ትልቁን አዳራሽ ነው አሁን የማስጎበኛችሁ። አብዛኛው ሰዎች ያው መጣችሁ የጎበኛችሁበት ያመለካችሁበት ቢሆንም ያላዩ ሰዎች አሉ። በተጨማሪ ደግሞ አጠቃላይ የክራይስት አርምን ቤተክርስቲያን ስካውንድረስ የተገነባው የህንፃውን ሁኔታ አንዳንድ ያላወቁ ሰዎች ስላሉ ውስጡ ላይ ምን አይነት አገልግሎት እንደሚሰጥ ቶታሊ ያለውን አገልግሎት አጠቃላይውን ያደራሹን እንዲሁም የህንፃውን አገልግሎት በተመለከተ ያንዳንዱን ቦታ ለማስጎበኘት ነው። አሁን የቆምኩበት ከኔ ጀርባ የምትመለከቱት ከዚህ ቦታ ጀምሮ ህዝቡ የሚያመልክበት ትልቁ የማምለኪያ አዳራሽ ማለት ነው። እሱን እንጎበኛለን። ሳውንድ ማኖች እዚህ ላይ ነው የሚቆጣጠሩት። እዚህ ጋር የሳውንዱን የሚያንቀሳቅስ ዲጂታል ሚክሰርና ላይቶቹን ያደራሹን ላይት በአጠቃላይ የሚያንቀሳቅስ የላይት ዲጂታል ሚክሰሮች እዚህ ላይ ነው የሚገኙት። ሳውንዱ ያለው ስቴጅ ላይ ነው። አጠቃላይ የሳውንዱ ሲስተም ከመድረክ ጀምሮ እስከዚህ ድረስ ያደራሹን መግቢያ ድረስ ከውስጥ ነው ኢንስቶል ተደርጎ የመጣው የተዘረጋው። አጠቃላይ እንደምትመለከቱት ያደራሹን ሲስተም የሚንቀሳቀሰው ማኑዋሊ ሳይሆን ዲጂታል ነው። ኤቭሪቲንግ እዚህ ቸርች የተጠቀምነው ከላይት ሲስተም ከሳውንድ ሲስተም ጀምሮ አጠቃላይ ዲጂታል ነው ማለት ነው። ስለዚህ ስቴጅ ላይ ያለውን ሲስተም በአጠቃላይ እዚህ ጋር ያሉ ላይት ማኑም ሳውንድ ማኑም በአጠቃላይ በዚህ በዲጂታል ሚክሰር ኮንትሮል ያደርጋሉ ማለት ነው። ይሄ መግቢያ ላይ ያለው የሳውንድ መቆጣጠሪያ ክፍል ነው። በዚህ አይነት ሁኔታ ነው ሳውንዱን የሚቆጣጠሩት። ከዚህ ቀጥታ ወደ አዳራሹ መድረኩ ጋር ነው ማስጎበኛችሁ። ከዋናው መግቢያ ጀምሮ ወደ አዳራሹ ስንገባ አገባቡ እንደዚህ ነው የሚመስለው። ወደ አዳራሽ ለመግባት አራት ጌቶች አሉ። በእነዚህ በአራቱ ጌቶች ሰዎች አክሰስ ያደርጋሉ ማለት ነው። አራት ጌቶች እንዲኖሩ የተደረገው ብዙ ህዝብ ሲወጣም ሲገባም እንዳይጨናነቅ በማለት ነው አራት ጌቶችን የፈጠርነው። አዳራሹ እንደምትመለከቱት በአጠቃላይ በዚህ አይነት ዲዛይን ነው የተሰራው። በአዳራሹ ውስጥ ህዝቡ እንዲቀመጥ ያዘጋጀ ነው ወንበር በጣም ኳሊቲ ስታንዳርዱን የጠበቀ ነው። እጅግ በጣም የሚያስደስትና የሚያምር ነው ማለት ነው። ከቤዝመንት የሚመጡ ሰዎች ወደ አዳራሽ ለመውጣት ሶስት መውጫ መንገዶች አሉ። አሁን ግን እኔ በሜን ጌት ነው የገባሁት። ስቴጁን በጥቂቱ ላስጎበኛችሁና ከዛ በኋላ ወደሚቀጥለው ቦታ እንሄዳለን ማለት ነው። አሁን የቆምኩት እንደምታዩት መድረክ ላይ ነው። ቀጥታ በዋናው መግቢያ በኩል ነው የመጣሁት። አሁን የቆምኩት መድረክ ላይ ነው። መድረኩ ይሄንን ይመስላል። ያያችሁ የቆያችሁት ቢሆንም አጠቃላይ የቤቱን ሁኔታ ሳስጎበኝ ሁሉም ቦታ ማስጎበኘት ስላለብኝ ፎርማሊቱን ለማሟላት ነው እንጂ አብዛኞቹ ያያችሁት ነው። መድረኩ ይሄንን ይመስላል። የምታዩት ባክግራውንድ ነው። ዛሬ የኔ ቀን ነው ይላል። ክራይስት አርሚ ኢንተርናሽናል ቸርች ቱዴይ ኢዝ ማይ ዴይ ይላል። በዚሁ አጋጣሚ እየጎበኛችሁ ዛሬ የእናንተ ቀን ይሁን። ሌላው ይሄ ከቆምኩበት ወደ ላይ ስትመለከቱ ይሄ ዙሪያው በአጠቃላይ ሰዎች የሚቀመጡበት ነው። ከዚህ ጀምሮ ከማዶ ከታች ሰዎች የሚቀመጡበት ቦታ አለ። ከላይ ግን አጠቃላይ ዙሪያው ከፍተኛ ህዝብ ይይዛል ማለት ነው። ታች እንደምታዩት ነው። የቦታ ችግር የለብን። እግዚአብሔር የተመሰገነ ይሁን። ይህንን ሁሉ ያዘጋጀው ራሱ እግዚአብሔር ነው።
ደግሞ ቤዝመንት ለማስጎበኘት ነው የሚሄደው። ከቤዝመንት በኋላ ስድስቱን ህንጻ እንጎበኛለን። እግዚአብሔር ባርካችሁ አብረን እናያለን። ትልቁ ማምለኪያ አደራሽ ወደ ቤዝመንት ወይም ደግሞ መኪና ማቆሚያ ቦታ ለማስጎበኘት እየወረድኩ እገኛለሁ። ከነጀርባ የምትመለከቱት ህዝቡ የሚያመልክበት ትልቁ የማምለኪያ አደራሽ ነው። ከሱ ወደ ታች ነው እየወረድኩ ያለው። ወደ ታች ሲወርድ ቤዝመንት ነው ማገኘው። ቤዝመንት ወይም ፓርኪንግ በጣም በሚያምር ሁኔታ ነው የተሰራው። ስንፈልግ ካደራሹ አቅም በላይ ህዝቡ ከሆነ ቤዝመንቱን ሰው መጠቀም እንድችል ከፓርኪንግ ባለፈ ሁኔታ ኳሊቲውን በጠበቀ ሁኔታ ነው የሰራነው። ምክንያቱም ሳውንድ ሲስተም እና ስክሪን ዘርግተን ዛጋ ሰዎች መገልገል እንድችሉ በሚያደርግ ደረጃ ነው የሰራነው። እሱንም የምንጎበኝ ይሆናል። አሁን ወደ ቤዝመንት ነው ማስጎበኛችሁ። ወደ ቤዝመንት ሲወርድ ይሄ የምታዩት የቤዝመንት የመኪና መግቢያ ቦታ ነው። ከላይ ኦሬዲ ከዋናው አዳራሽ ወደ ታች ወርጄ ያለው ወደ ታች ወርጄ ይሄ የምታዩት የመኪና መግቢያ ነው። መኪና በዚህ እንደገባ ወደዚህ ፓርኪንግ ቦታ ይመጣል ማለት ነው። በጣም ብዙ መኪና የሚይዝ ፓርኪንግ አለ። ደረጃ በጠበቀ ሁኔታ ነው የተሰራው። ስንፈልግ ፓርኪንግ ከውጭ በኩልም ፓርኪንግ ስላለ ህዝቡ ካደራሽ በላይ ከሆነ እዚህ በታች መጠቀም እንችላለን ማለት ነው። ስለዚህ ለሁለት አገልግሎት ታስቦ ነው የተሰራው። ወደ ቤዝመንት ስንወርድ በዛ በኩል የህዝብ ሽንት ቤት አለ። በዚህ በኩል ደግሞ አገልግሎቶች የሚጠቀሙበት ቦታ አለ። በጥቅቱ እሱንም ባስጎበኛችሁ ደስ ይለኛል። አገልግሎቶች በቤዝመንት ቀጥታ በዚህ ሬስቶሩም ወይም ቶይሌት ያገኛሉ ማለት ነው። በዚህ ነው የሚገቡት። ለወንዶችም ለሴቶችም የተዘጋጀ ቦታ አለ። ሁለቱም በተለያየ ፓርቲሽን ነው የተሰራው። ወንዶቹ የሴቶች ሬስቶሩም ወይም ቶይሌት ነው። በጣም በኳሊቲ ነው የተሰራው። ደረጃ በጠበቀ ሁኔታ ነው የተሰራው። ቤዝመንቱን አስጎበኝቼ ከጨረስኩ በኋላ ስድስቱን የህንጻ ክፍል ማሳየት ነው የሚጀምረው። ውብኝታችንን እንቀጥላለን። ይሄኛው የተመለከታችሁት የአገልግሎቶች ሬስቶሩም ነው። ከቤዝመንት ጋር የተያያዘ ነው። ቤዝመንቱ እንደምትመለከቱት ይሄንን ይመስላል። በጣም ብዙ መኪናዎችን የሚያዝ አቅም አለው። ቤዝመንት ውስጥ መኪና ፓርኪንግ ብቻ ሳይሆን የተለያዩ አገልግሎቶችን የሚሰጡ ክላሶች አሉ። እነሱንም አስጎበኛችኋለሁ። ይሄ የምትመለከቱት ቤዝመንት ውስጥ የተሰራ ፓርቲሽን ነው።
አሁንም ደግሞ ቤዝመንት ውስጥ ሌላ አገልግሎት የሚሰጥ ክፍል አለ እሱንም ላስቆበኛችሁ ነው ይሄም አገልግሎት የሚሰጥ ነው ይሄኛው ክላስ ነው ቤዝመንት ውስጥ ነው አሁንም ያለ ነው ይሄኛው ክፍል ደግሞ የጸሎት ክፍል ነው ይሄንን ይመስላል ቤዝመንቱ የቤዝመንቱ ዋናው መግቢያ በዛ በኩል ነው ካደራሹ ከወረድኩ በኋላ ቀደም የመኪና ዋናውን መግቢያ አሳይቻችኋለሁ ከዛ ነው አልፈን የመጣነው አሁን ደግሞ በዚህ አርገን የምንሄደው ስድስቱን ፎቅ አክሰስ የምናደርግበትን ላስጎበኛችሁ ነው የሚመጣው ወደዛ አብረን እንሂድ ትልቁን የማምለኪያ አዳራሽ ለማግኘት በዚህ መንገድ አለ ቅድም በገባውበት መንገድ አለ በተቃራኒም መንገድ አለ ከፍለፊቱም መንገዶች አሉት አራት አክሰስ ማድረጊያ መንገዶች አሉ ትልቁ የማምለኪያ አዳራሽ ለማግኘት በዚህ አርኮ ደረጃውን ዞ ወደ ላይ ወጣ ሰው ትልቁን የማምለኪያ አዳራሽ ያገኛል ማለት ነው ህዝቡ የሚጠቀምበት ሽንት ቤት ነው ማሳያችሁ ይሄ የሴቶች ነው ለሚያ የሴቶች ነው ማስቆበኛችሁ በዚህ ነው አክሰስ የምናደርገው እዚህ ጋር ለሴቶች 5 ሽንት ቤትና 1 ሻወር እንደዛውም ለወንዶች 5 ሽንት ቤትና 1 ሻወር ክፍል አለ ማለት ነው ይሄኛው ደግሞ የወንዶች ሽንት ቤት ነው ከዚህ በኋላ የሚቀረው G+6 ማስቆበኝበት ይሆናል በህንፃ ውስጥ ያሉ ኦፊሶች ምን አይነት አገልግሎት እንደሚሰጡ እሱን ነው ማስቆበኛችሁ ተባረኩ አሁንም አብረን እንከታተላለን G+6 ህንፃውን አክሰስ ለማድረግ ሁለት መግቢያ መንገዶች አሉ በዋናው መግቢያ አዳራሽ በኩል መግቢያ አለ በተጨማሪ ደግሞ ቤዝመንት ላይ ፓርክ ያደረገ ሰው ቀጥታ መጥቶ በዚሁ ነው አክሰስ የሚያደርገው ይሄንን በር ስንከፍት G+6 የክራይስት አርሚ ዋና መስሪያ ቤት ቢሮዎቹን ነው የምናገኘው በዚህ ነው የምንገባው እሱንም አብረን እንከታተላለን እዚህ ጋር ስንገባ ወደ ላይ መውጫ ነው አብረን እንከታተላለን እንደዚህ እንደመጣን የምናገኘው ሜን ሪሰፕሽን ነው እንዴት ነሽ ይሄ የምትመለከቱት የክራይስት አርሚ ኢንተርናሽናል ቤተክርስቲያን ሜን ሪሰፕሽን ወይም ዋና ሪሰፕሽን ነው ማንኛውም እንግዳ በመጣ ጊዜ እዚህ ሪሰፕሽን ላይ ይስተናገዳል ከዛ በኋላ ከዚህ በላይ ወዳለው ቢሮ አክሰስ ያደርጋል ማለት ነው የፓስተሮች ኦፊስ የአስተዳደር የፋይናንስ የኤዲተሮች የቲቪ መቆጣጠሪያ የተለያዩ ኦፊሶች አሉት ማንኛውም ሰው ወደዛ ኦፊስ አክሰስ ማድረግ ሲፈልግ እዚህ ጋር ሜን ሪሰፕሽን ላይ ይጠይቃል መሄድበትን ነግሮ ቀጥታ መሄድ ይችላል ማለት ነው እዚህ ጋር እንደምትመለከቱት የክራይስት አርሚ ኢንተርናሽናል ዋና መስሪያ ቤት ይላል
ይሄኛው ደግሞ ኮል ሴንተር ነው ማንኛውም ክራይስ አርሚ አግሎብሎስ የሚፈልግ ሰው በዚህ ደውሎ እንዲያገኝ ተቀመጠበት ኮል ሴንተር ነው ኮል ሴንተሩን ላስጎበኛችሁ ማንኛውም ሰው ደውሎ የሚፈልገውን መረጃ ማግኘት ይችላል የፕሮግራም ቀን መጠየቅ ይችላል ቢሮ ላይ መጥቶ ማግኘት በሚፈልገው ነገር መጠየቅ ይችላል የፕሮግራም ቀን የተለያየ የቤተ ክርስቲያናቱን አገልግሎት ጠይቆ መረጃ ማግኘት እንዲችል የተቀመጠ ቦታ ነው ማንኛውም ሰው ክራይስት አርሚ መምጣት ፈልግ የክራይስት አርሚ ኢንተርናሽናል ቤተ ክርስቲያን አገልግሎቱን በተመለከተ የሚፈልገውን መረጃ ለማግኘት ቲቪ ላይ ባለው ስልክ ይደውላል ዘን ጊዜ እዚህ ጋር ይስተናገዳል ማለት ነው ይሄኛው ግራውንድ ላይ ከሪሰፕሽን ጋር የተያያዘ ኮል ሴንተር ክፍል ነው ኛው ደግሞ ወደ ዋናው ሪሰፕሽን ለመግባት ስንፈልግ ከውጭ በኩል አክሰስ የምናደርግበት ነው ልክ ዋናው ሪሰፕሽን ለመግባት በዚህ ነው አክሰስ የሚደረገው በተጨማሪ ሁለተኛ አክሰስ ማድረግ ያለ ይሄኛው ወደ ቢሮ መግቢያ ሲሆን ከዋናው ሪሰፕሽን ይሄኛውን በር ከፍተን ወደ ህዝብ መገልገያ ወይም ዋናው አዳራሽ መውጣት እንችላለን በዚህ ከዋናው አዳራሽ መተን ሪሰፕሽን ማግኘት እንችላለን በዚህ በር ይሄኛው በር አገልግሎቱ ሁለት ነው ማለት ነው ከዚህ የሚቀጥለው ወደ ፍሎር 1 ነው የምንወጣው ፍሎር 1 ላይ ያሉ የኦፊስ አገልግሎቶቹንም የማስጎበኛችሁ ይሆናል አሁን ወደሚቀጥለው ፍሎር ነው መመራችሁ በሚቀጥለውን ፍሎር አብረን እንጎበኛለን እዚህኛው ፍሎር ላይ የተለያዩ ኦፊሶች ይገኛሉ ከኦፊሶቹ መሃል ይሄ የምትመለከቱት ማናጀር ኦፊስ ይባላል ወደ ማናጀር ኦፊስ ውስጠኛው ክፍል እንገባለን ወደ ማናጀር ኦፊስ ስንገባ ማናጀሩ የሚቀመጥበት ቦታ ነው የምናገኘው ቀጥለውን አስጎበኛችኋለሁ በዚህ ፍሎር ላይ ያለውን ከኔ ጋር አሁንም እንቀጥላለን ወደዚህ ስንመጣ የምናገኘው የሴኩሪቲ ካሜራ መቆጣጠሪያ ኦፊስ ነው የምናገኘው የሴኩሪቲ ካሜራ መቆጣጠሪያ ኦፊስ አክሰስ ማድረግ የምችለው የተፈቀደለት ሰው ብቻ ነው ባለሙያ አለ ማታም ቀንም ፎሎ የሚያደርግ በተጨማሪ እኔም አክሰስ ማድረግ ስለምችል የሚከፈተው በአሻራ ነው ወደ ውስጥ ገባን ማለት ነው ሁለት ስክሪኖች አሉት በቁጥር ወደ almost ወደ 60 ካሜራ የሚያክሉ ሴኩሪቲ ካሜራ አለ ከውስጥም ከውጭም የቻርቹን አከባቢ በሙሉ
بكاميرا مكتاتل يتشالان مالتو ايه دقمو بتام اسفلناقينا وسانينو بلن سلمنا منو اندزي يادرقنو ودفيت بزو چارچوچ اندزيانة تدم يادرقو ارقتانياني سلك سلمي اسفلقنو مكينا سلمي اسفلقنو انترنت سلمي اسفلقنو منتاكمو سيكوريتي كاميرا سلمي اسفلقنو يتتاكمو بزو بوتا يلل بيهونم جن كذبوهالا ابزاني وچون دم جمرو ارقتانياني كذي كاميرا مقوداتر ياك في السنوات كاتتا من نمتو يه استدادر اوفيس نو وده استدادر اوفيس وده وست سنقابا يه استدادر اوفيس اهنين يمسلال مالتنو استادر اوفيس نو كاستادر اوفيس واتن ودميقتلاو اوفيس غوبنيت انيدالن غوبنيتاچن يقتلال مالازي كزي اوفيس نو تا مناغنيو زي استادر اوفيس اكبابي بقربت يالو يينيو كلاس وطاتوچ يميصليوبت አምልኮ መሪዎች የሚጸልዩበት የሚያጠኑበት ክፍል ነው በጣም ሰፊ ክፍል ነው ወጣቶች ከመያጠኑበት ክፍል ደግሞ ስንወጣ ቀጥታ የምናገኘው የፓስተሮች ኦፊስ ነው የፓስተሮች ኦፊስ የሚገኘው እዚህ ጋር ነው ወደ ውስጥ ስንገባ የፓስተሮች ኦፊስ በጣም ሰፊ ነው ላይ ለሚሰሩ ለሴቶችም ለወንዶችም የተዘጋጀ ይሄኛው ሬስት ሩም ነው ከዚህኛው ፍሎር አሁን ወደሚቀጥለው ፍሎር ጉብኝታችን እንቀጥላለን ሌላኛው ፍሎር ላይ ደርሰናል ይሄኛው ፍሎር CA TV ስቱዲዮ ይባላል የክራይስት አርሚ TV ስቱዲዮ ነው አጠቃላይ የስቱዲዮ ስራ ያጠቃለለ ኦፊስ ነው ግን ወደ ውስጥ ስንገባ የተለያዩ ኦፊሶች ከውስጥ ይገኛሉ እሱንም ጭምር አስጎበኛችኋለሁ እዚህ ፍሎር ላይ የተለያዩ ኦፊሶች ይገኛሉ ለኦፊሶቹ ይሄኛው ቀደም ከታች ካየነው ከትልቁ ሜን ሪሰፕሽን በተጨማሪ ለዚህ ኦፊስ የሚሆን
waiting area ወይ መለስተኛ reception ተብሎ የሚጠራ ነው። እዚህ ጋር የreception ሰላተኛ አለ። እንግዶች እዚህ ጋር መጠበቅ ይችላሉ። ወደ ተለያየ ኦፊስ የመጡ ሰዎች ማለት ነው። የቲቪ ቻናል መቆጣጠሪያ ክፍል ነው። ወደ ውስጥ ስንገባ የምናገኘው እዚህ ጋር ሆኖ ባለሙያው ቲቪ ቻናሉን ኮንትሮል ያደርጋል። እንደምታውቁት በናይል ሳት እና በኢትዮ ሳት ሁለት ቲቪ ቻናሎች አሉን። ሁለቱንም የክራይስ አርሚ ቲቪ ቻናል ባለሙያው ከዚህ ሆኖ ስርጭቱን ያካሂዳል ማለት ነው። ከዚህ ተነስተን የሚቀጥለውን ኦፊስ እንጎበኛለን ማለት ነው። ይሄኛውን ኦፊስ አልፈን ስንመጣ ይሄኛውን ኦፊስ ነው የምናገኘው። ይሄ የፋይናንስ ኦፊስ ነው። ወደ ውስጥ ከፍተን ስንገባ ይሄንን ይመስላል። የክራይስት አርሚ ኢንተርናሽናል ቤተክርስቲያን የፋይናንስ ስርዓቱን ፎሎ የሚያደርግ የፋይናንስ ባለሙያ እዚህ ጋር ሆኖ ኮምፒውተር አለ። ሁሉም ነገር ዲጂታል ነው። ክራይስት አርሚ ገንዘቡን ወይም ፋይናንሱን አቅጣጫ በትክክል መሄዱን ፎሎ ያደርጋል። የፋይናንስ ኦፊስ ተብሎ የሚጠራ ነው። ከዚህ ተነስተን ደግሞ የሚቀጥለው ኦፊስ አብረን የምንጎበኝ ይሆናል። በጣም ቆንጆ የሆነ ኦፊስ ነው። ከዚህ ከፋይናንሱ ኦፊስ ወጥተን ቀጥታ ወደዚህ ስንመጣ የምናገኘው አሁንም ኦፊስ ነው። ይህንን ኦፊስ ከፍተን በምንገባበት ጊዜ የምናገኘው ይሄንን ይመስላል ማለት ነው። ይሄኛው ኦፊስ በሶስተኛው ፍሎር ላይ ሰዎችን ማስተናገድ ሲፈልግ እዚህ ጋር በቀላሉ ማስተናገድ የሚችልበት ኦፊስ ነው። ምክንያቱም ያኛው ስድስተኛ ፍሎር ላይ ነው የሚገኘው፣ ይሄኛው ግን በሶስተኛ ፍሎር ላይ ይገኛል። በጣም ቆንጆ የሆነ የሚያምር እንደምትመለከቱት አሪፍ የሆነ ኦፊስ ነው። የሚቀጥለውን ደግሞ አብረን እንጎበኛለን። ከዚህኛው ኦፊስ ስንወጣ የምናገኘው ይሄኛው ኦፊስ ነው። በዚህ ኦፊስ ላይ የተለያዩ የሚዲያ ቁሳቁሶች ወይም ደግሞ እቃዎችን የምናስቀምጥበት ኦፊስ ነው። ይሄኛው እንደምትመለከቱት ከውጭ የመጣ በር ነው። ሁሉም ነገር ኳሊቲ እና ስታንዳርድ ነው የተጠበቀ ነው። የሚቀጥለውን ቦታ አስጎበኛችሁ። ወደዚህኛው ኦፊስ ስንመጣ ይሄኛው የኤዲቲንግ ሩም ነው። ካፕተን ወደ ውስጥ በምንገባበት ጊዜ የምናገኘው ሰፊ የሆነ በጣም የተሟላ የኤዲቲንግ ማቴሪያሎች ያሉበት ባለሙያዎች በእያንዳንዱ የራሳቸው ፍሬም አለ። እዛኛው ውስጥ ሆኖ እዚህ ጋር ኤዲቲንግ ስራ ይሰራሉ። የሚዲያ ስራ በሙሉ የሚሰራው እዚህ ጋር ነው። ከዚህ ተሰርቶ ነው እንደምታውቁት በናይል ሳትም ሆነ በኢትዮ ሳት የሚሰራጨው ፕሮግራም እዚህ ጋር ኤዲት ከተደረገ በኋላ ነው
ወደ እናንተ የሚላከው ማለት ነው። እስካሁን ድረስ ያለው ይሄኛው እስከዚህ ድረስ ያለው ፓርት የኤዲቲንግ ክፍል ነው። በጣም ሰፊ ነው። ሁሉም የተሟላ ነው። ያው የምትመለከቱት እያንዳንዱ የራሱ የሆነ የኤዲቲንግ የተሟላ እቃ አለው። ወደዚህ ስትመጡ ይሄኛውን በር ከፍቶ ወደ ከተማ ማየት ይችላሉ። የሚያምር ቪው አለ። በጣም ቆንጆ የሆነ አከባቢ ነው። ኤዲተሮች ከዚህ ወጥቶ እዚህ ጋር አየር ማግኘት ይችላሉ። በጣም የሚያምር እና ሰፊ የሆነ ስቱዲዮ አለን ማለት ነው። ከዚህኛው ሲመለስ በዚሁ ክፍል ሆኖ ግን ራሱን የቻለ አንድ ኦፊስ አለ። እሱን አስጎበኛችኋለሁ። ወደዚህ ስንመጣ የምናገኘው ሙዚክ ስቱዲዮ ይባላል። ከሳውንድ ጋር የተያያዙ ነገሮችን የምንሰራበት ነው። በዚህ ስቱዲዮ ውስጥ ሳውንድ በአጠቃላይ ተሰርቶ በጣም ለጆሮ የሚያምር ደስ የሚል ወደ እናንተ ይደርሳል ማለት ነው። ከውጭ በኩል የቀረውን አንዱን የሴክሬታሪ ኦፊስ ካስጎበኛችሁ በኋላ የሚቀጥል ይሆናል ማለት ነው። ከዚህኛው ስንወጣ ይሄ ሴክሬታሪ ኦፊስ ነው የሚባለው። ወደ ውስጥ ካፕቴን ስንገባ ሰናል ወደሚቀጥለው
ኦፊስ የምንሄድ ይሆናል። ከዚህ ቀጥለን የሚቀጥለውን ፍሎር የምንጎበኝ ይሆናል። አሁን ወደ የሚቀጥለው ፍሎር እየወጣው እገኛለሁ። በዚህኛው ፍሎር ላይ በምንመጣበት ጊዜ በጣም ሰፊ የሆነ ቦታ ነው። እንደዚህ ሲታዩ ወደ ከተማ ቢው ያሳያል በጣም። ግን እዚህ ጋር ፓርቲሽን ወይም ክፍል ምናምን የለም። ይሄ ወጥ ነው። ወጥ ያደረግንበት ምክንያት ከውጭም ከሀገር ውስጥም የሚመጡ እንግዶች እዚህ ቸርቹ ባለበት አካባቢ ምቹ ሆቴል የለም። ቸርቹ ባለበት አካባቢ ውሃ ምግብ መጠቀም የምችሉበት ጥሩ ቦታ የለም እንደምታውቁት ማለት ነው። ስለዚህ ለወደፊት እንደ ፕላን ታስቦ የተሰራው እዚህ ጋር ሰዎች ውሃ ምግብ ማግኘት እንዲችሉ ፕላን ተደርጎ ነው የተሰራው። ባጭሩ በዚህ ፍሎር ላይ የተያዘው ፕላን የቤተክርስቲያናችን አገልጋዮች ከሀገር ውጭም ከሀገር ውስጥም የሚመጡ የክራይስት አርሚ ኢንተርናሽናል ቤተክርስቲያን እንግዶች እዚህ ጋር መጠቀም እንዲችሉ ቪአይፒ ላውንጅ ብለን ያስቀመጥንበት ነውና በዚህ ፕላን የተሰራ ነው። ከዚህ የሚቀጥለውን ፍሎር አብረን የምንጎበኝ ይሆናል። አሁን ደግሞ በሌላ ፍሎር ላይ የወጣው እገኛለሁ። በዚህ ላይ ስንወጣ ሰንሰር ዶር ነው። ሰፊ የስብሰባ አዳራሽ ይገኛል። እዚህ ላይ በምንመጣበት ጊዜ ሰፊ የስብሰባ አዳራሽ አገኘን ማለት ነው። ሁሉም ነገር ያሟላ የስብሰባ አዳራሽ ነው። ይሄኛው ስብሰባ አዳራሽ በጣም ወሳኝና ጠቃሚ ስለሆነ ነው ይሄንን በዚህ አይነት ሁኔታ የሰራ ነው። አንደኛውን ፍሎር ከህንጻው ሙሉ ለሙሉ ለስብሰባ አላማ እንዲሆን አድርገናል ማለት ነው። በጣም ቆንጆ የሆነ ቪው አለው። ይሄኛው ሁሉም ነገር ያሟላ ነው። የዚህኛውን ፍሎር ጉብኝት ጨርሰናል። ወደሚቀጥለው ፍሎር እንሄዳለን። እየወጣን ነው ማለት ነው። ወደዚህኛው ፍሎር በመንመጣበት ጊዜ የምናገኘው የክራይስት አርሚ ኢንተርናሽናል ቤተክርስቲያን የኛ እንግዳ የሆኑ ሰዎች ከሀገር ውጭ ሊሆን ይችላል፣ ከሀገር ውስጥ ከሩቅ ክልል ሊመጣ ይችላል። በሚመጣበት ጊዜ ማረፊያ እንዲኖረው ማረፍ እንዲችል የእንግዳ ማረፊያ ብለን ልንጠራው እንችላለን። እያንዳንዱ የተሟላ ነገር ያለበት ክላስ
በዚህ አይነት መልኩ እያንዳንዱ ክላሶች በዚህ ልክ ነው የተሰሩት። የዚህኛው ፍሎር አግልግሎት እንግዳ እንዲያርፍ ታስቦ የተሰራ ነው። የዚህ ፍሎር አግልግሎት በትንሹ ይሄንን ይመስላል። የዚህኛውን ፍሎር አግልግሎት ደግሞ አስጎበኛችኋለሁ። ቀደም እንዳልኳችሁ ይሄኛው የኔ ኦፊስ ነው። ከላይ አንድ ቴራስ አለ። አሁን ግን 6ኛ ፍሎር ላይ ደርሰናል። የኔ ኦፊስ ያለበት ይሄ ነው። እዚህኛው ኦፊስ ላይ ስንደርስ ለመጀመሪያ ፕሮግራም ተይዞለት የመጣ እንግዳ እዚህ በር ላይ ሲደርስ No. Check temperature. ጠይቋል። ቴስት መደረግ አለብኝ ይላል። Check ሲደረግ በሩ ይከፈታል። እንግዶች መጥቶ የሚቀመጡበት ሜን ሪሴፕሽን ነው የምናገኘው። የዚህ ኦፊስ ዋናው ሪሴፕሽን ይሄ ነው። ከሪሴፕሽኑ ውጪ ያሉ ክፍሎችን አስጎበኛችኋለሁ። የመጣ እንግዳ እዚህ ጋር ሆኖ በጣም ብዙ ሰዎችን ማስተናገድ የሚችል ሰፊ ሪሴፕሽን ነው ያለው። እዚህ ጋር ሆኖ ቲቪውን መከታተል ይችላል። ፕሮግራማችን እየተከታተለ መቆየት ይችላል። በጣም ቆንጆ የሆነ ቪው ያለበት አካባቢ ነው። ኦፊስ ጋር ተያያዥ የሆኑ የተለያዩ አገልግሎቶችን የሚሰጡ ክፍሎችን አስጎበኛችኋለሁ። እዚህ ላይ ስንመጣ ኦፊስ ነው የምናገኘው። ወደ ውስጥ ከፍተን ስንገባ እዚህ ላይ ኦፊስ እናገኛለን።
እና እዚ ኦፊስ በሚሆንበት ጊዜ የተለያዩ መጻፎች አሉት። እነዚህ መጻፎችን ማንበብ ይቻላል። እግዚአብሔር ቃል እናነብበት ከመጻፍ ቅዱስ ጋር የምስማሙ የተለያዩ መጻፎችን እግዚአብሔር ባስነሳቸው ሰዎች የተጻፉ መጻፎችን አንድ ላይ ያገናኘን እና ገላብጥበት እናጠናበት ቦታ ነው ይሄ። ከዚ ኦፊስ ጋር ተያያዥ የሆነ ቦታ ነው። ይሄንን በር ከፍተን ቀጥታ እናገኘው ቅድም ያልኳችሁ መለስተኛ የስብሰባ አዳራሽ ነው እናገኘው። ይሄ ጠረጴዛም መቀመጫ ወንበሮቹም በአጠቃላይ ከአገር ውጭ ነው የመጡት። በጣም የሚያምር ነው፣ ቆንጆ የሆነ ከዚ ከነ ኦፊስ ጋር ተያያዥ ሆኖ የተወሰነ ስብሰባ ሲኖር እንግዳ ከሆኑ ሰዎች ጋር urgent meeting ሲኖር እዚህ ጋር ሚቲንጉን መፈጸም እንችላለን ማለት ነው። ይሄንን ይመስላል የዚህ ክፍል አገልግሎት። ያው ይታያል በያስማሉ everything በጣም ቆንጆ ነው፣ በጣም ያምራል። ከንግግር በላይ የሆነ ውበት አለው። አጠቃላዩ ይሄንን ይመስላል። እንግዳ ደግሞ ስብሰባውን ጨርሶ ቀጥታ ይሄንን በር ትቶ መውጣት ይችላል። ከፈለገ እዚህ ጋር ስንከፍት የምናገኘው ቀደም ያሳየዋችሁ ሪሰፕሽን ነው የሚያሳየው። ሪሰፕሽን አግኝቶ ከዚህ እንደዚህ ታጥፎ ወደ ውጭ ይወጣል፣ መውጣት ይችላል ማለት ነው። በዛም በኩል አክሰስ ማድረግ ያለ ይሄን ክላስ አክሰስ ለማድረግ ሶስት በሮች አሉት። እኔ ግን በዚህኛው በኔ ኦፊስ በኩል ለውጣ። አሁንም ደግሞ ይሄ ኦፊስ ነው ብያለሁ። ከዚህ ኦፊስ ወደ ውጭ ለማውጣት እንደዚህ ስንከፍት እናገኘው የቀድሞን ሜን ሪሰፕሽን ነው፣ ይሄኛውን እናገኛለን ማለት ነው። ብዙ አክሰስ ማድረግ መንገዶች አሉ። በጣም በሚያምር ዲዛይን ነው የተሰራው፣ ለማየት ያምራል። እግዚአብሔር የተመሰገነ ይሁን። ይሄንን ሁሉ የሰራው ራሱ እግዚአብሔር ነው፣ እኛ አይደለንም፣ እኔም አይደለሁም፣ ማንም አይደለም። በዚህ ስራ ውስጥ የእግዚአብሔር እጅ አለ። ለዚህ ስኬት፣ ለዚህ መከናወን፣ ለዚህ ክብርና ሞገስ ባለቤት ነው ብዬ እኔ ማምነው ክርስቶስ ብቻ። ሁሉ ጊዜ ክርስቶስ በሰራው ስራ እኛ ደግሞ የሱ ልጆች ከፍ እንላለን። ስለዚህ ሱከኛ የሚፈልገው ምስጋና ብቻ ነው። ክብርና ምስጋና ለዘላለም ለእግዚአብሔር ይሁን። በዚህ አጋጣሚ ይሄንን ስራ በምንሰራበት ጊዜ ብዙ ገንዘብ፣ ብዙ ንብረት፣ ብዙ ዕውቀት
ያላችሁ ነገር ሁሉ እጅ ቤት ያፈሰሳችሁ ሰዎች ከልብ አመሰግናለሁ። መስጋናዬ ለእናንተ ታላቅ ነው። ሳላመሰግናችሁ ማለፍ አልፈልግም። እግዚአብሔር ነው ይሄን ስራ የሰራው። እግዚአብሔር ደግሞ ሲሰራ በሰዎች በኩል አልኩ ነው የሚሰራውና እግዚአብሔር ብዙ ድንቅ ስራ በእኛ ህይወት ሰርቷል። እዚ ኦፊስ ላይ ማንኛውም ሰው ፕሮግራም አስይዞ የሚፈልገው ነገር ማናገር የሚፈልገው ነገር ማውራት የሚፈልገው ነገር መጠየቅ በፕሮግራሙ መጥቶ እዚ ኦፊስ ላይ መስተናገድ ይችላል ማለት ነው። ደስ በሚል ሁኔታ ነው ሁሉም ነገር የተሰራው። ሁሉን ያዘጋጀው እግዚአብሔር ነው ይላል መጽሐፍ ቅዱስ። እግዚአብሔር ነው ያዘጋጀው። ክብርና ምስጋና ለእግዚአብሔር ይሁን። እስካሁን ያስጎበኘዋችሁ ነገር የቤቱን ሙሉ ገጽታ የሚያሳይ አይደለም። ምክንያቱም ክራይስት አርሚ በጣም ትልቅ ናት። በካሜራ መግለጽ ከምንችለው በላይ ትልቅ ነው። ሰፊም ነው። ግን እንዲሁም ሃይላይቱም ጫፍ ጫፉን ከላይ ከላይ ያለውን የተሰራው ነገር ለማስጎበኘት ያህል ነው። ጉብኝት ከኔ ጋር እንድታደርጉ ጊዜ እንድትወስዱ ያረኩት ይሄ ለሚቀጥለው ትውልድ የሚሆን ነው። እዚህ ቤት የራሳችሁን አሻራ ያሳረፋችሁ ሰዎች በጌታ ይሆናችሁ ያልሆናችሁ የተለያየ ሃይማኖት ተከታይ ይሆናችሁ ሰዎች ሁሉ መስጋናዬ ስለናንተ በጣም የላቀ ነው። ከልብ አመሰግናችኋለሁ። እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። ሰላማችሁ ይብዛ። ከዚህ ጋር አያይዤ መምከር መናገር የሚፈልገው ነገር አገልግሎቶች ማንኛውም ስራ ለመስራት ስትነሱ ባጀታችሁን ዕቀታችሁን የኑሮ ደረጃችሁን የወጣችሁበትን ማየት የለባችሁ። ምንም አይነት ትልቅ ነገር ለመስራት ስትነሱ እግዚአብሔርና እግዚአብሔርን ብቻ ነው ማየት ያለባችሁ። እግዚአብሔርን ካያችሁ ባጀት አላችሁ ዕቀት አላችሁ ንብረት አላችሁ ደጋፊ አላችሁ ቤተሰብ አላችሁ ሁሉ ነገር አላችሁ። እግዚአብሔርን ማየት ከምንም ይበልጣል። ይሄንን ስራ ለመስራት ሲጀምር 97 ሚሊዮን ይጠይቃል ሲባል ባለፈው ለማውራት እንደመከርኩት ከ97 ሚሊዮን በፊት 30 ሚሊዮን ቦታ ለመግዛት ወጪ ስናወጣ ከፍተኛ ገንዘብ ነው። ግን እግዚአብሔር ይችላል በሚል እምነት ነው የተነሳሁት። ቦታ ለመግዛት ከቦታ በኋላ ወደ 97 ሚሊዮን ኢንቨስት አድርገን ከዛም በላይ ሊሆን ይችላል ስንሰራ ጌታን አይቼ ነውና ትልቅ ነው ስራው ሰፊ ነው። ብዙ ገንዘብ ይጠይቃል ብዙ ህዝብ ይጠይቃል። በአንድ ዩ ብቻ ምንቀሳቀስ አይደለም። አንዳንድ ተስፋ የሚያስቆርጡ ነገሮችም ነበሩ። ግን በዛ ሁሉ ውስጥ ሆኜ እግዚአብሔርን አይቼ ስለተነሳው እግዚአብሔር ክንደን ያበረታ አትፍራ ያለኝ እዚህ ላይ አደረሰኝ። በዚህ ሁሉ መሃል እግዚአብሔርን እጃየው። እግዚአብሔር መልካም ነው። ምንም አይነት መልካም ስራ ለመስራት ተነስተታችሁ የባጀት እጥረት የሰው አለመኖር የውቀት ማነስ አለመማራችሁን አለመቻላችሁን በራሳችሁ ላይ አታውጁ። እግዚአብሔር ይችላል ካላችሁ ይችላል። ችሎ ስላየው ነው ትምህርት እንዲሆንላችሁ ነው። ያለፍኩበት ስለሆነ ይጠቅማችኋል ብዬ አምናለሁ። ብዙ ነገር ከዚህ ጋር አያይዤ ማውራት እችላለሁ። ግን አሁን አላማዬ ትምህርት እየሰጠው ሳይሆን ቤቱን እያስጎበኘው ስለሆነ ሐሳብን በዚህ ለማጠቃለል እፈልጋለሁ። ያላችሁበት እግዚአብሔር ሰላም ይብዛላችሁ። እወዳችኋለሁ። ይከተላል ይሄ መጨረሻችን ሳይሆን መጀመሪያችን ነው። አንድ ብለናል 2 3 4 5 6 7 8 ይያለ ቁጥሩ ወደማይታወቅበት ሞገሳችን ክብራችን ስኬታችን መከናወናችን የሚቀጥል ይሆናል። ያላችሁበት ሰላማችሁ ይብዛ። ሻሎም።